በቃላችን መሰረት ተመልሰን ተገናኝተናል። የቅዳሜ ጫዋታ የእንግዳ ፕሮግራም ሁለተኛው ክፍል እንሆ። የዛሬ እንግዳችንን አምባሳደር እምሩ ዘለቀን ለጨዋታ ያገኘናቸው ለረጅም ዓመታት ኖሯቸውን በመሰረቱበት በአሜሪካን ሀገር አርሊንግተን ቨርጂኒያ ነበር። አምባሳደር እምሩ በፋሽስት ኢጣሊያ ወረራ ወቅት ገና ለጋ ወጣት ሳሉ በሶማሊያ ደናኔ እስር ቤት ታስረዋል። ከወረራው በኋላም በመንግስት ስራ ለረጅም ጊዜ አገልግሎት አበርክተዋል። አብዛኛውን የስራ ጊዜያቸውን ባሳለፉበት በውጭ ጉዳይ ሚኒስቴር ከዋናው መስሪያ ቤት በተጨማሪ በፈረንሳይ ሻርጅ ዲያፌር ሆነው በጀርመን፣ ጋናና ስዊድን ደግሞ በአምባሳደርነት ሰርተዋል። አምባሳደር እምሩ እንደ አውሮፓ አቆጣጠር በ1945 በመጀመሪያው የተባበሩት መንግስታት ድርጅት ጉባኤ፣ በ1946 በፓሪስ የሰላም ኮንፈረንስ ተካፋይም ነበሩ። አምባሳደር የህይወታቸውን ጉዞ ከኢትዮጵያ የጣሊያን ወረራ በኋላ ከነበረው የመንግስት መስራታ ታሪክ ጋር አዋህደው A Journey Memories በሚል ግለ ታሪካቸውን ከሁለት ዓመታት በፊት አሳትመዋል። አምባሳደር እምሩ ሐሳባቸው ተሳክቶ ይህን መጽሐፋቸውን ወደ አማርኛ ተርጉሞ እንዲያቀርቡልን ተስፋ እናደርጋለን። እስከዚያው ግን ከጥቂት ወራት በፊት ተገናኝተን ያጫወቱንን ከብዙ የሀገራችን የታሪክ አጋጣሚዎች ጋር የተያያዘውን ደማቅ የህይወታቸውን ጉዞ በጥቂቱ በተከታታይ የጨዋታ ዝግጅት እናቀርብላችኋለን። አሻም የተከበራችሁ አድማጮቻችን፣ እንደ ሁልጊዜውም በያላችሁበት ቦታ መልካም የረፍት ቀን እንድታሳልፉ እንመኛለን። ከኛ ጋር ስለሆናችሁም ደስ ይለናል። ሸገር 102.1 የእናንተ ሬዲዮ። አምባሳደር 6200 ሰው ሄዶ የተመለሰው 3000 ነው። በግማሽ ያህሉ ዛው አልቋል። እንግዲህ ደናኔ ብቻ ሳይሆን ዳህላክ ደሴትም ሄዱ ነበሩ። ከቃሊቲ አርበኩላው እንደ ዶክተር አለም ወርቅ ወዘ ቬተሪነሪያን ነበረ። እንግሊዝ ሀገር ግራጁዌት ያደረገ የኔ አጎት ነበረ። የኔ ታላቅ ወንድሜ ከሌላና እሱም ሲቪል ሰርቪስ ነበር፣ መሀንዲስ ነበር። እነሱ ምሳቸውን እዛ ወሰዳቸው። እና ይሄ አሻለም ወርቅ ቀለኛ ሰው ነው። እዚህ ደግሞ አዲስ አበባ ይሄ አሁን ከደጃችሁ ሰፈር አልፈሽ ወደ ዩኒቨርሲቲ የሚሄደው አላለ በስተቀኝ በኩል አለ። አፍንጮ በር አካባቢ ጥይት ቤት ይባላል እና መጋዘን ነበር። እሱም ደግሞ እስር ቤት ሆኖ ከደዳችሁ ማዶ ሳይሆን ቁርቁረት አለች አለ ጥይት ቤት እዛ ሆኖ ነበር። እሱ ደግሞ ዶክተር ነው፣ ሐኪም ሁን ብለውታል እዛ ከብት ሐኪም ነው። እና ዝም ብሎ ሞርቶ ፔርላ ፓትሪያ እያለ ሲጽፍ ኋላ ሲያው ይሄ ነው እሱ ነው እሱ ዳላክ እሱ እና ህመሙ የማይታወቅ ማለት ነው። ምን ማለት ይሆን ሞርቶ ፔርላ ፓትሪያ? ዴድ ፎር ካንትሪ። ያው በጣሊያንኛ ለሀገሩ የሞተ አሟሟቱ ላይ ነው። አዎ ወደ ዳህላክ ይላካሉ። በዚህ ምክንያት እንግዲህ እሱ ከኤርትራ ውስጥ ነው፣ እዛ ዳህላክ ነው። ኋላ ጎበኘሁት፣ ግን ኋላ ሄደዋዩት ቻን ደግሞ በእንግሊዝ ነጻነት በኋላ እኛ ከነጻ ከሆን በኋላ ጣሊያኖች ያንን ዳናኔን አፈረሱ። እነሱ ትረስትሺፕ ነበር አይደለም ለጣሊያን ያኔ ለኤርትራ ምንም እንዳይሪፖርት ምናምን እንዳይደረግ ነው ዲስትሮይድ ኮምፕሊት። በጣም ይገርማል። አዲስ አበባ ይመለሳሉ፣ ይፈቱና እንደገና ከዚህ ከደናኔ ምን ያህል ጊዜ ይቆያሉ? ደናኔ አንድ አመት ተስምንት ወር እንደዚህ ይቆያል። ብዙ ነው በጣም። ኋላ አንድ ቀን ጠሩ እና አንድ 50-60 ሰው ይሆናል ጠሩን ነው አዲስ አበባ መልሰው ወሰዱን። ከዛ በኋላ እዛ አንድ 8 ቀን እዛው ይሄ ድፋ ስልካል ኩሽ ካምፕ ጋር እስር ቤቱ ካምፑ አው እዛ ሰሩን። አንድ ቀን ራስ ሀይሉ ደግሞ ቼሩል የሚባል ጣሊያን ሪዋዝ ከግራዚያን በኋላ ደግሞ ማናቸው ነጋድራስ አፈወርቅ መሱ ነው መጡና ከዛሬ ጀምሮ ቄሳር ተመራቸዋል ተባል። ቄሳር ማሩን እና ለቀቁን። እዛ ስንሄድ ቤታችን ሁሉ
ተይዟል አሽከሮቹ ሁሉ ተፍተዋል ወይም ሞተዋል ወይም ምናምን እዛ ስነ ከብት ቤት ነበር እዛ ድሮ እዛ ከባንና እዛ ተቀመጣችሁ አዎ የተቀመጥን እዛ ተቀመጥን ትንሽ ቀናቴ ጎበዝ ናት ነበረች ልበል ሄዳ መርካደች እና አቡጀኒ ገዝታ ሸፈነችው ያደን ግድግዳውና ምናምኑ እና እዛ ቆየን ጣሊያኖቹ ግን ቤቱን ያዙት አላ ትንሽ አንድ ሶስት አራት ወር እንደቆየን አንድ መጋዘን አይነት ነበረ እዛ እኛው ግቢ ውስጥ እሱን ለቀቁልን ትንሽ ይሻል ነበር ከዛ ገብቶ እዛን እንዲህ ስንል ጃኒ ጊዜ ያው እርሶ ከደናኒ ስትመለሱ አዲስ አበባ ምን ተመለከቱ? ምን ለውጣዩ? በእውነቱ በጣም ትንኔ ምልሽ ጣሊያን ወሮታል ምን ተብሏል ፊዚክሊ አልተለወጠም ገና አልተሰራም ግን ኮስ አንድ አይነት ስሜት ነበር ግን ደግሞ ሰው ትንሽ ገንዘብ ምናምን ማግኘት ጀምራ እንቁላል ይሸጣል ዶሮ ይሸጣል ጣሊያኖቹ ምናምን በዛ ትንሽ ካሽ ነበረ ድሮ እኛ ጋር ይሄን ያህል ካሽ አለ አሁን ግን የጣሊያን ሊሬ ካሽ ነበር እጁ ላይ ትንሽ ሳንቲም መያዝ እና ያገብቷል እንግዲህ ያን ጊዜ ኦልሬዲ አይ ዋዝ ኦልሞስት 14 አይ ቲንክ ይመስለኛል በአስተርጓሚነት ይቀጠራሉ እዛ እኛ ግቢ እንዳልኩ ካራሚኔሮች በሙሉ ይዘውታል ከሱ ጋር ደግሞ አንድ መንገድ የሚሰራ ኩባንያ ነበር እነሱ አንዳንድ ጊዜ ይቀጥሩኛል አዝ ኢንተርፕሬተር ኦፍ አን ኦን ኖትስ ኖት ሬግዩለንስ አይደለም ተቸግራቸው ይጠሩኝና እዛ ጣሊያን ነበረም እኛው ግቢ ውስጥ የሚኖር እዛ ሄደና ትንሽ አስተረጉማለሁ እዛ የቢሾፍቱ መንገድ ያ ሁሉ እየተሰራ ነበር ያንግን ኋላ እናቴ ስራ ትምህርት የለም ስራ እና እኚህ ነጋድራስ አፈወርቅ አፈወርቅ ገብረ ኢየሱስ አዎ እሳቸው ወዳጅ ነበር ከአባቴ ጋርም ከእናቴ ይተዋወቃሉ ድሮ እሳቸውን ጠየቀቻቸውና ባኮን ይሄ ልጅ ያገኙት ወሮበላ ላይ ይሆናልና ምን አለቻቸው እውነትም ወደዛ እያደላሁ ነበር ወደ ወሮበላ ነበር አራዳ እኮ ዶሮ ማነቀን እኮ ያለ ነው ደግሞ ተናገር እኮ እሳቸው ኮርሳሊያን ትናሉ ባንኮ ዲ ሮማ እንግዲህ ፈረንሳይ አውቃለሁ እንግሊዝኛ አውቃለሁ አይደል ጣሊያንኛ ደግሞ አሁን ተማሩ እንተባተሩ ነበር አትሊስት ቀላሉ ጣሊያንኛ ከፈረንሳይኛ ለመማር እና እዛ ወሰዱና ፋይሊንግ ክለርክ ሆኖ ተቀጠሩ አዎ እነሱ ደግሞ ያኔ ብዙ ሰራተኛ እኔ ብቻ አልነበርኩም ያን ጊዜ እዛ ባንክ የሚሰሩ አቶ ዮሐንስ ረድቤ አልፍሬድ ሽፋ እንደዚህ ነበሩ ኢትዮጵያኖች ገብረ መስቀል ገብረ ጊዜ እነዚህ እና እነሱ ትናቸው ደር ማቹር ናቸው እነሱ አገዙኝ አስተማሩኝ ለማለት ይችላል እዛ እንደሰራው ጣሊያንኛ ጊዜ ነው ጣሊያንኛው ይሻሻላል ታይፕ ደግሞ ተማር እኔ እንትን ዝም ብዬ ፎርም አስታይ ይሄ ባንክ ፎርም አለ አይደለ ዝም ብሎ እንትን ማድረግ ነው ፋይል ማድረግ እና ደግሞ እነዚህ ታላቆቹ እዛ የነበሩት የሚሰሩት የነበሩት ኮች አረጉኝ እነሱ ዴር ስማርት ዴር ኢኦኤል ዴር ኦልሶ ከዛ እንደሰራው ወንድሜ ተፈታና ኖክራ መጣ ታላቅ ወንድሜ እና እሱ ሜርካቶ አንድ እንትን ከፈተ አንድ ትንሽ ሱቅ እና ምን ስንል እሱ ሂ ዋዝ ቬሪ ኢንተርፕራይዚንግ እና አንድ የእህል ንግድ ጀመረ እና አንድ ካሚዮን ትንሽ ካሚዮን ገዛ እና የውስጥና እንትን ወደ ወልቂጤ ወደ እንትን እዛ ሄድና እህል ገዝቶ ያመጣል እዚህ ለሜርካቶ ከዚህ ደግሞ ሳቡና ምናምን ከዚህ ደግሞ ይጫልና ኋላ ትንሽ ይሻለው ሁለተኛ ካሚዮን ገዛ ትንሽ ካሚዮን እና ምን ለምን ከኔ ጋር ትሰራም አለኝ ኦፍኮርስ አይሰን እሱ ጋር ትሰራ እናቴ ሸዋዘን አፕሴት እና ሰራም ከእሱ ጋር ሜርካቶ ተክለ ሃይማኖት አጠገባል በረንዳ ነበረን እዛ እናመላልሳለን እና አንድ ቀን ጣሊያን ሊወጣ ትንሽ እንጂ አለ ስድስት ወርም አይሆን ወደዛ አካባቢ ወንድሜ ጠፋ የት ሄደ ስል ጨነቀኝ እኔ ኋላ አንድ የነጋዴ ነበር አገኘሁት እና አንተ ወንድሜ እኮ ይፈለጋል ምን ማለት ነው አለ አለኖች ናቸው የሚፈልጓቸው አዎ ምናቀውም ነጋዴ ነው እሱም እንደዚሁ እንደኛ እና ይህ ሲሆን እኔም ሰጋው እና አንድ ጣሊያን ነበር የማውቀው እዛ
ሜካኒኮ የኛን ካሚዮኑ ያድስና ምናምን እሱን ባክ አንድ ጊዜ ወልሶ ወሰደኝ አልኩት። ሊያሰው አለ ግን ታዲያ ወሰደ። እዛ ስንሄድ አንደኛው ነጋዴ አገኘሁት እና እንዴ ነው ስለ ጊዜ አንተ እኮ ታዲያኖች ይፈልጉሃል አለ። እኔ ምን አለ ወንድምህን እኮ አስረውታል ምን ምክንያት ነው ብዬ በጠይቅ መሳሪያ ለያቀም ሊኖረዋል ለካ እና ደጃጅ ገረሱ እዛ አካባቢ ባሉት እንትኖች እና እውነትም ጠፍቷል። ኋላ ተመለስኩኝ አዲስ አበባ እና ወንድሙ እንግዲህ አቶ መስፍን ዘለቀ ይባላል። አዎ መስፍን ዘለቀ። አዎ እሺ። እና እዛ እሱ ሲል እሱ ደግሞ ተዝናንቶ መስሎት ሲመጣ ያዙት። አዎ እንደገና ከዛ ያዙት። እዛ እሱ ደግሞ እንደገና ነው ከረገባ ተመልሶ እና እኔ እንግዲህ የት ልሂድ እና አንድ ተወለባቸው የሚባል እኛ ጋር ድሮ ሾፈር ነበር ዘመዳችን ነው ጎነ ጋይንቴ ነው እና እሱ ለኮማንደር ፍራንካ የሚባል የጣሊያን ፖለቲካል ኦፊሰር አለ ለእሱ ይሰራል ሾፈር ሆኖ በኋላ ሄድኩና እሱ ጋር ጋር እንዳልካቸው እንዲህ ያለ ነገር ደርሶብኛል አልኩት አለባቸው ቆይ ዝም በላለና ሄዶ ለንገረው እንደዚህ ለፍራንካ እኔ ዜም ዘመዴ ነው ምን ትስነው እንደዚህ አለልኝ። ኢንተርፕሬተር ተቀጠርኩ እንግዲህ ኦፊሲዮ ፖለቲኮ ቢባለው ጋር የፖለቲካ ቢሮ ነው ያኔ እንግዲህ እዛ ማን አለ ጣሊያኖች ኔርቨሪክ ልጅል ማድረስ አሉ እዛ ቢሮ ውስጥ እነ ከበደ ሚካኤል ምናምን እዛ ናቸው አይደሉም ነው እነ ከበደ ሚካኤል አምደ ሚካኤል ናሱ ፕሮፓጋንዳ ራዲዮ ክፍል ናቸው በፍቃዱ ነበር ተራቢ እዛ አንድ የሰበሰቡት ነበሩ የዚህ የፖለቲካ ቢሮ ውስጥ ቢሮ እና ሲያስፈልግ እንጠራና እናስተረጉማለን ልጅል ማድሬሳ እንዲበር አስገኝም ቱ ትራንስሌት ለኢታሊያን ፔናል ኮድ ይሁን ምናምን ይወዝ ወርቅም እንደ ይህን ስንል የጦርነቱ እየተጠጋ እንግዲህ ከዛ በፊት የመርካቶ አካባቢ ጣሊያኖች እንግዲህ እየተረጋጉ ሲመጡ ጥቁርና ነጭ ለብቻው ለዩ ያምታዩ ይሄ መርካቶ ከኪያ ነበሩ ያኔ በጣም እነሱ ሀብታሞች እነሱ በቃ የዛ የጥቁር ሰፈር ተጀመረ እዛ እና አቶ ተስፋዬ ተገጀላ በምሳሌ እዛ አንድ ቡና እንትን ነበር ቤንዚን ጣሚያ ነበር ሌሎችም እንደዚሁ ነጋዴዎችን ተሰራ እንግዲህ የተማሩት ምናምን መሰብሰቢያቸው ቦታ ነበረች የተስፋዬ ገጀላ ካፌ ያቺ ካፌ ስለ ተስፋዬ ገጀላ ይገሩን እስቲ እሳቸው ሙዚቃን የተማሩት እና ሙዚቃን የተማረው ኢትዮጵያ ሲደርስ አገር ፈርሷል ቤልጅየም ነው ጃዝ ሙዚቃ ነው የተማሩት አዎ የዋዘ ድራመር በጣም ይገርማል የዋዝ ጎበዝ ሰው ነው ግን ያድ ኖ ቾይስ አዎ ሰርቫይቨር ነው እዚ ኦፕን ዲስ ኮፊ ባር እና እዛ የተማሩት ትንሽ የተረፉት ከስርና ከምናምን እዛ ይሰበሰባሉ እዛ ይሰበሰባሉ ስለ ፖለቲካ ያወራሉ ወይ ትንሽ ተጠነቀቅ ያለሽ ከሰላም ዘን ያለው እና ግን ኦፍ ኮርስ ውስጡን በጣም እንትን ይሉ ነበር ብዙ ይሰሩ ነበር ውስጡን ምንድነው የሚባለው ኢትዮጵያ ነብላ ተኋላ ምን ነበር ይተዋል አንድ ማህበር ነበር እዛ ኦሬዲ ፎርምድ ይሆን እዛ ሚስጥራው በሚስጥራው ይከናኝ ነበር እንግዲህ እርሶ ምን ይላሉ ይሄን ጊዜ ኢትዮጵያ ውስጥ የህብረተሰቡ አስተሳሰብ አንዋንዋር እየተለወጠ መጣ ይላሉ እንደ አንድ አብዮት ያውታል እርሶ ይሄን ወይ ብዙ ነገር ተለወጠ ምክንያቱም በምሳሌ ያኔ ድሮ ጠጅ ጠላ ነው አይደለም ጠለን ከገባ በኋላ አመጡና ፓስታ አሁን በምሳሌ ችግር ነበር ድሮ ፔሪዮድ ወይ እንጀራ ለጤፍና ምናምን የጠፋበት ጊዜ ነበር ሰው ፓስታ መብላት ጀመረ ወይ ጠጅም ትንሽ ካሽ ስላለው እሱም ጀመረ ብዙ ነገር ተለወጠ እኔ የምልሽ አሁን ሰው ከድሮ ጎንደር ወይም ደሴ አዲስ አበባ ለመምጣት አንድ ሳምንት ቢፈጀው ትሬንታ ኳትሮ ላይ ተጭኖ በአንድ ቀን ይገባ ጀመር እና ህዝቡ ተለዋወጠ። መገናኘት ጀመረ መገናኘት ጀመረ ስራ ፍለጋም ጭምር ነው እኮ ስራ ስልሽ ማንዋል ስራ ነው መቼም ነገር አለን ትንሽ ኢንተርፕሬተር እነዚህ ሆኑ ነው እንጂ the way of life changed በመጡ በብዙ መንገድ ተለወጠ። ከድሮ ከሚታወቀው መጣማ የካሽ መጣ መንገድ ይሰራ ጀመር ይሄ ሁሉ ማያተኛ ተፈጠረ ጋራዥ ምን ተፈጠረ አዎ ጣሊያኖቹ እነሱ ደግሞ የራስ አበሻም ይቀጥራሉ አይደለም ያስተምሩ ጀመር እነሱ ራሳቸው
ከዚህ ብዙ ወደ 3000 ካሚዮን እኮ ነው አዲስ አበባ የገባው። አዎ ብዙ ነው በጣም። እንዴ ኢንዶርማስ ይሆን ለማመናል እና ያ በጣም ለወጣው እንትን የህይወቱን አዎ የሰውም ግንኙነት እንግዲህ ይለወጣል አይደል? አዎ ምክንያቱም በፊት የጌታና የሎሌ ግንኙነት ሁሉ ይቀየራል ይፈርሳል አይደል? ደከከ ያንደም ሶይል ያው ድሮን ያሽከን ወዛይ ከፍሉም ነበር ብዙ ሰው ዝም ብሎ እንትን ግን እዛ መንገድ ሄዶ በሰርቶ ገንዘብ ለማግኘት ሽልም ብሎ ሌላ ሌላ ሰው ያገለግላል እና ብዙዎቹ ዴቨንቶን ዴሮ ይገርማል። እንግዲህ ደግሞ ኢንተሌክቹዋሎቹ አሉ አይደለ? በዚህ ውስጥ የከንቲባ ገብሩ የሐኪም ወርቅነ እርሶ ስለ ፖለቲካ ይላሉ፣ ስለ አርት፣ ስለ ሙዚቃ፣ ስለ ስነ ጽሁፍ መወያየት። እሱ ነበር የሐኪም ወርቅነ ልጆች ሁሉ ከንቲባ ገብሩ እነዚህ ውጭ የተማሩ ናቸው እና there was a certain intellectual activity በጣም አይሰፋ ማለት ወዲነ certain group ነው አለ። አዎ ያም ነበር። የሬዲዮ ፕሮፓጋንዳ ቀደም አነሱት እርሶም አንዱ ወደ ጣሊያን ስለመሳብ ተዳደሩ ጥሩ ነው እንዲህ ፕሮፓጋንዳ ነበር እንዴ? በጣም ደሞ የዘር ፕሮፓጋንዳ ነበር። የዘር ያ አሁን አንድ ማጋዚን ነበር ጣሊያኖች ፐብሊሽ የሚያደርጉት እነሱና እኛ ነው የሎሮ ይሉና በእነሱ በኩል የራሳቸውን የሮማን ሀውልት የራሳቸውን እንትን በአንድ በኩል የእኛን ጥቁሮች እንትን ብለው ራቆታችንን ምናምን ብለው የሚያወጡት እንደዚያ ያለ ሁሉ ነገር ነበር። ፋሽስቶች አምባሳደር እምሩ እዛ አስተርጓሚ እያሉ አንድ እንግዲህ ይመጣሉ ሰዎች ይመስለኛል አይደለ? ጣሊያንኛ የማይችሉ ሰዎች ይመጣሉ። አዎ ለነሱ ያስተረጉማሉ። ስለ ደጃዝማች ዘውዴ አስፋው ይንገሩን እስቲ። አዎ ደጃዝማች ዘውዴ አስፋው ወሰን ናቸው። ወደ መጨረሻው እኮ ነው ጃንዮ ሊገቡ እንጂ አንድ ወር የሚሆን ሁለት ወር የሚሆን ወልዛ አካባቢ ነገር የጠራቸውና የኮሚሽነሩ መሳሪያ እንሰጣለን፣ ምን ገንዘብ እንሰጣለን ኃይለ ስላሴን እንድትዋጋ ብሎ እንግዲህ አንድ ጊዜ ከሱ በፊት ነጃን ወይም ደጃማች ኃይሉ የራስ ኃይሉ የልጅ ልጅ የልጅ ነው የልጅ ልጅ ነበረ ደጃማች ስሙ ጠፋኛው። እሱ በጣም እንደው ከገበርዴን ይለብሳል ምን ይላል ቀብጧል። በጃን ወይ ጊዜ እንዲሁ ሸፍታለሁ ብሎ ታስሮ ነበር። እኛ ቤት ታስሮ ነበር የቁምስር ነው እና በዛ አውቀዋለሁ። በኋላ ጣሊያን ሲመጣ እሱ እንደው በቃ እንትን ብሎ ዋና ሆነ እና ዋጋለሁ ብሎ ሄደ እና ሌሎችም መቋምት አላቅም ሌሎች እንዳሉ ግን ፕሮባብሊ እና እኚህ ሰውዬ ደጃን ናቸው ዘውዱ ምን እንዳድጋሉ እንጨነቃቸው የሰውዬው ስጠይቃቸው እኔ የራዳ ልጅ አይደለሁም ሰው ገንዘቡና ይዘው ሂዱና ጹጃ ነው ይመጣል በሏቸው። አዎ ምን ቸገሩት እ ደርሰዋል እኮ እዚህ እኮ እንትን እኮ እዚህ ጎጃም ውስጥ እኮ ናቸው ኦልሬዲ ጃን ወይ ገንዘቡን ይዘው ሄዱና ሽብሎ ሄዱ። እንዲያም እንደሆኑ ዋና ግን እንጃ አልተዋጉምም። ግን ድሮም ከጃንዌ ጋር እንትን አልነበሩም ይመስለኛል ወዳጅነት የላቸውም ነበር እና አላገኘኋቸው። ከዛ በኋላ ግን እንደዚህን ግን ይሄ ደግሞ ቆስሎ መጣ። ይሄ ልጅ ራሳይዱ ማሞ እና እኔ ድሮ እዛ እዚህ ሁሉ ብርጥ ግንባሮ ላይ እዚህ ደግሞ እዚህ እጁ ላይ ምኑ ላይ እንደ የተብጥ ነው የሚባል ምንድን ነው ምንድን ነው ይህት አይነካኝም እያለ ያው መተት ነገር አልክሶ መጣ። ምኖ ያ ነገር አልሰራም አለ መተቱ ቀንዱበት ነበር። እንግዲህ ከባድ የሚሆነው ከጣሊያን ጋር አብረው የሚሰሩ የነበሩ ሰዎች በተለይ የፕሮፌሰር አፈወርቅ ገብረ ኢየሱስ እነሱ እንዴ እነሱ እኮ ኢምፖርታንት ናቸው። እንዴ እነራሳ ጌታቸው እንዴ እነሱ እነራሳ እነዚህ በጣም እንትን ናቸው። እኛ እኮ ስልጣን ነበራቸው እነሱ
እነሱ ማሰጠኛ እንደ እነ ብላታ የደ ሁሉ የከንቲባ ከንቲባ ነበሩ። አፈ ንጉስ ጥላሁን ነው ምናምን የሚባሉ እነሱ ሁሉ የኢንዲጂኖ ሹም ነበሩ ለጥቁ ምናምን። እነሱ ማድረግ ያላቸው ምናምን ናቸው። እኛ ተራ ግን ደግሞ አንድ ቦታ ምን አየው ድግስ ለመደገስ አሁን ህዝቡ ሰርግ ለመደገስ ደብዳቤ ጽፎ ፈቃድ ይጠይቃል እንጂ ዝም ብሎ እንደዚሁ አይደግስም። በጣሊያን ጊዜ እንጃ እኔ ትዝ አይለኝም። አይሉትም እኔ አንድ ዶኪመንት ስመለከት ማመልከቻ የተጻፈ አግኝቼ ነው። በጣሊያን ሊሆን ይችላል ሊሆን ይችላል። እንግዲህ እንደንትኑ እንደ ሰፈሩ ነው እንደ ቦታው ነው። አንዳንዶቹ በጣም የጣሊያን ጋር አሰለጦች አሉ። ይሄ ቢሆን ይበዘሮዝና ታዲያኖቹ ግን ጀነራል ስፒኪንግ ከዛ ያው ጥቁርና ነጭ ዴፊኒትሊ የተለየ ነገር ነው እንጂ ከዛ ከግራሲያኒ ፔሪየድ በኋላ አይ ነገር ምንም ተተው ነበር። አው ፓሲፊኬሽን ይሻላ በተለይ ሄዱ ዱካዳው ዳውሳክ የጋቨርነር ከሆነ በኋላ በጣም ለሰላማዊ መንገድ ነው ያመሩት። እንግዲህ የነጻነት ንፋስ መንፈስ ሲጀምር የነበረው ስሜት ምን ነበር? ኦ ቷዝ አን ኤፎሪያ ነበር በጣም እኔ ምልሽ ነው ደስካር አይነት ልታዩ ትችያለሽ። በጣም በጣም እንትን ነበር ደስታና እንትን። የእንግሊዝ ጦር መጀመሪያ አየር ማረፊያውን ነው በቦምብ የመታው። አዎ ዳትስ ዘ ኦንሊ ፕሌስ ሌላ አዲስ አበባ ምን ያለም ቦምብ ያለ። እርሶ ጣሊያኖቹ አርበኞቹ ቀድሞ ከገቡ ሊደርስባቸው የሚችለውን በመገመት የእንግሊዝ ጦር እንዲገባ አግዘዋል ይላሉ። ቤንዚን ላኩ እስከ አዋሽ ድረስ ጣሊያኖቹ ነዳጅ እንዳይቻገራቸው ቶሎ እንዲመጣ ቶሎ እንዲመጣ። ባላ ደግሞ ጣሊያኖቹን በሙሉ ሙልጭ አድርገው ወሰዷቸው። ፈርኒቸር አልቀረም ወስደው ኬንያ ኢሮኔዥያ ምን እዛ ያሰሯቸው ጀምር ደበረባት 150,000 ኢታሊያን ጣሊያኖች በሙሉ ሙልጭ አድርገው ወሰዷቸው። እንግዲህ የደቡብ አፍሪካ ጦር ወደ ኢትዮጵያ ይመጣል። ከዛ የመጣው ጦር የእንግሊዝ ጦር በጣም ትንሽ ነው። በሰሜን በኩል የህንድ ነበረ ህንድ ኮንቲንጀንት እና እንግሊዝ በዚህ በኩል ኮሎኒያል ይሄ ከሮዲዥያ ከሳውት አፍሪካ ከኬንያ ከምናምን የተመለመለ ኮሎኒያል ትሩ ከኢስት አፍሪካ እና እነሱ መልቀቅ እኮ አልፈለጉም። ብዙ ግፊት ነበረ እና ያኔ ውኑ ሶማሊን እንደገና የኮሎኒያል ስታተስ የኤሪትሪያን ኮሎኒያል ስታተስ ያቋቁሙ እንደገቡ ነው። እና ያው ማንገራገር አለ ብዙ ትግል እንደነበረ ያው ይነገራል። በዛን ሰዓት እንግሊዞቹን ለማስወጣት እንትን ኦጋዴንን እኮ 10 አመት እኮ ይዘው ነው ቆይቱ። አዎ እርሶ በዛው ይሄንንም ያጫውቱናል ብዬ ነው። አገር ሲረጋጋ ጃንዌ ወደ አዲስ አበባ ይመጣሉ፣ ንጉሱ ይመጣሉ። እና ያው አገር መረጋጋት ይጀምራል አይደለ? አዎ ይጀምራል። እና እንግዲህ ያን ጊዜ ግሮ እኔ በመሳሌ ያኔውኑ ዶን መኮንን አገኘሁን። ከእሳቸው ጋር ሄድኩና ሀረር ሄድኩ። እሳቸው ጸሐፊ ሆነው ጸሐፊ ሆኜ እሳቸው ጸሐፊ ከእንግዲህ እነ ራስ አንዳርጌ እነዚህ ሁሉ ነበሩ። በተለይ አብሮ ሀረርጌ ጃኖ ዶን መኮንን ሲያሉ ጠንካራ ሰዎች ግሩፕ ነው አብረው የላኩት። ጃጅ ለጤ በሉ፣ ዶክተር አምባዬ፣ ኮሎኔል ካሳ አብርሃ፣ ራስ አንዳርጌ ባላቸው አቶ ሀይሌ ኋላ ከንቲባ የነበሩት እነዚህ ስትሮንግ ምናሴ ለማ እነዚህ ስትሮንግ ዴሌጌሽን ነው አድርገው የወሰዱ ወደ ሀረር። ምክንያቱም እንግሊዝ ሀረር ላይ ቆየ። ሁለት ነው ሶስት ቪላ ሰጡንና በቃ ምን መነቃነቃቻል የቤተ መንግስቱንም የእንግሊዝ ኦኪፓይ ብሪቲሽ ኦኪፔሽን እና አትሊስት ፕሬዘንስ ነበረን ለመጋፋትም እንዲቻል ነው እነኝ ጠንካራ ሰዎች የተላኩት። እና እዛ ቆየን። በመሀል በምሳሌ ኤርትራ ሄድን። ምክንያት ነበረው። ኤርትራ ሄድን ከዶክተር አምባዬ፣ ኮሎኔል ካሳ አብርሃ፣ ለጃለት የባሉ ሉን መኮንን ጋር አብረን ተራ ሄደን ተላክን ወደ ኤርትራ። ገና ኤርሊ ነው እንግሊዞቹ በሙሉ እንዳያዙት። በኋላ ምን ነበር ሚሽናችሁ እዛ? ከህዝቡ ጋር ኮንታክት ለማድረግ ነው። ዶክተር አምባዬ ኤርትራዊ ናቸው። ኮሎኔል ካሳ ኤርትራዊ ነው። ገዛ ገር እና ግንኙነት ነበር ከኤርትራያኖች ጋር ከነጻዎች ጋር እና እዛ ኤርትራ ሄድን።
እንግሊዞቹ ሊሄር በጣም አልወደዱም ግን ይወንደ እና እዛ ኮንታክት ተደረገ ከኤርትራ ንቅናቄዎች ጋር በቤተክርስቲያን በኩል ነው ከዛ ተመለስና ያን ጊዜ ነው የጀመረው አላረፍንም ማለት የነገሩ ሳይ ገና ኦልሬዲ ይሄደው ለመደገፍ እዛ ያለው የነጻነት ንቅናቄ በሸገር 102.1 በቀዳሜ ጨዋታ ዝግጅት ዛሬ ያቀረብናቸው እንግዳ አንጋፋው ዲፕሎማት አምባሳደር እምሩ ዘለቀ ናቸው። ከኛ ጋር ስለሆናችሁ እናመሰግናለን። አምባሳደር እምሩ ሌላ እርሶ በመሐከሉ ደግሞ ትንሽ ቆይተው ሀረር ሰለቸኝሉና ወደ አዲስ አበባ ይመለሳሉ። አዲስ አበባ ገባ። የከተማ ልጅ ነው እርሶና? እኔ እዛ አንድ ቀን በግሬስ ሄድ እዛ ትናጠገብሲ አራዳ ጃጅ ወይ በመኪና መጥና አዩኝ። ምን ታደርጋለህ ተባልኩ። ንትበጣ ተባልኩ። በኋላ ሄድኩ ግቢ። አሁን እንድትሄድ መለስ ሀረር ተባልኩ። እና ተዘ ቤት ኮሚካል ቢኮዝ እኔ ቀልድ መስሎኝ ነበረ እና እድኩጅ ነሳው እና ያን ጊዜ ግቢ ንግድ ሚኒስቴር ምን ምንታይ ሁሉ አንድ ቦታ ነው ያለው። እንትን የለም፣ ቢሮ አልተከፋፈለም። የለም ምንም የለ። እዛች ግቢ ውስጥ ነው የአገር ግዛት ሚኒስቴር ብቻ ነበረ እዚህ አሁን ያለበት ቦታ የድሮን ቦታ። አዘርዋይስ በሙሉ ውጭ ጉዳይ ላት ዋዚን ኢንደፓንደንት እና ራስ አንዳርጌን ይዘው እንድትሄድ ብለዋቸዋል መሰለኝ። ራሳ እንደ እዛ ንግድ ሚኒስቴር ደግሞ እኔ ትንሽ ነገር አገኛል ስንትን ጋምባዮን ተያዘ ዘመኛ ሊናገሩ ነበር እንደገና መጥና ዋዘ ስኮርት ሁሉ ታሰረ ተብሎ ሲል በመኪና ስጋ ልብሴን ማለነሳ ሀረ ተመለሱ። እንደገና ተመለስ። በዛን ጊዜ በፖለቲካ ውስጥ የነበረው ክፍፍል አለ፣ የአርበኛው አለ፣ የስደተኛው አለ፣ የባንዳ ደግሞ ወይም ደግሞ እነዚህ የምሁራን እንግዲህ የነበረውን የወቅቱን ክፍፍል እና ፍትጊያ እንዲነግሩ ፈልጌ ነው። ተከፋፈለ ትንሽ ሶሳይቲ። ምክንያቱም አንደኛ ከጃንሆይ ጋር የመጣ ስደተኛ ግሩፕ አለ። እነ ብላታ ሎሬንሶ፣ እነ ደጃች ከበደ፣ ጀነራል አብይ፣ ጀነራል መሬድ እነዚህ ሁሉ ከጃንሆይ ጋር እና በሱዳን በኩል የመጡ ናቸው። ሰልጥነዋል፣ እነሱ አሰልጥነዋቸዋል። እንግሊዞችም እዛ ሶባ የሚባል ቦታ ሚሊትሪ ትሬኒንግ ካምፒን ተደርጎ ነበር። እዛ የተማሩ አሉ፣ ብዙዎች ነበሩ ከጃንሆይ ጋር የመጡ። ከዛ በፊት ግን በዚህ በጎጃም በኩል እነ ደጃማይ ከበደ፣ ደጃ ከበደ ተሰማ እና ሌሎች አርበኞች ጋር ኮንታክት የብላታ ሎሬንሶ ናቸው መጀመሪያ የሄዱት። ኋላ እነ ብሪጋዴር ፎርድ ሳንፎርድ ነበር እና አስቀድመው ኮንታክት ሲያደርጉ የቆዩ ነበሩ። ከጥላጃ ነው ሲቀጠሉ ኦፍኮርስ በዛ በኩል በአንድ በኩል የውስጥ አርበኛ የሚባል አለ። ብዙ ይሰሩ ነበር አክቲቭሊ፣ ግን ትንሽ ናቸው። ከዛ በኋላ አርበኛው አለ። እንግዲህ ፕሮብሌሙ ያን ጊዜ ማን ይረከብ መንግስት? ሰው የለም ሰራተኛ። ስለዚህ እንደ ደጃች ብላታ ገብረ እግዚአብሔርን፣ ብላታ የለ ገብሬ፣ እነዚህ ከጣሊያንም ጋር ይሰሩ ነበር። ገድሮም የመንግስት ሰራተኛ ናቸው፣ ፕራክቲስ አላቸው። ሌላ ሰራ እንትን የለ ችሎታ ያለው ሰለ ውጭ ጉዳይ ኮርስ ብላታ ኤፍሬም እና ትንሽ ሰዎች ነበሩ፣ ጋሻው አቶ ጋሻው፣ አቶ ብላታ ሎሬንሶ። ደርስ ኖቦዲ ቱራንድ አገር ግዛት ለምሳሌ ማን ይችላል? ጻፊዛዝ ወዲሎዲስ ናቸው። ሰው የለም ቱረንደ ካንትሪ። ስለዚህ ብዙ ጊዜ አርበኞቹ አርበኛ ናቸው እንጂ አስተዳደር ነገር የስራቸውም አይደለም እንትንና በዚህ ምክንያት በአንድ በኩል መንግስት ተጨንቋል። መንግስት ሰብስቦ መግዛት መቻል ነበረበት። በአንድ በኩል ግን ሰው ደግሞ እጥረት አለ፣ የተማረ ሰው የለም። አንድ ጊዜ ልጅልማ አቶ መኮንን ደስታ እንጂ አራት የማይሞላ ወይም አምስት ሚል ፖዚሽን ገንዘብ እንግዲህ ያኔ የሆል ጋቨርንመንት ስትራክቸር ማቋቋም አለ፣ መዋቅሩን በደንብ አለ። ደግሞ እንግሊዞቹ በጣም ኢንሲስት እያደረጉ ነው ለመያዝ እና ስለዚህ ውጭ ጉዳይን እስታብሊሽ ለማድረግ ንግድ ሚኒስቴርን፣ አገር ግዛትን፣ የጦር ሚኒስቴርን ይህ ሁሉ ሪኳይርስ አለን እና በተገኘው ሰው መጠቀም አለ። ምርጫ የላቸው
የላቸውም ነበር። በዚህ ምክንያት ኮርፊያ ነበር በአርባኞቹ ምክንያቱም ለባንዳ እና ደግሞ ብዙዎች ደግሞ ባንዳዎች ናቸው። ስለዚህ ትንሽ የሰለጠኑት ስደተኞች ናቸው። ሁለተኛ ደረጃ በስኪል ማለት ነው። ሁለተኛ ደረጃ ከታዲያም ጋር ሰሩ የነበሩ አንዳንዶቹ ከድሮ መንግስትም ጋር የነበሩ ናቸው። እነብላታ ገብረ እግዚአብሔር፣ እነብላታ የነ፣ እነብላታ ገታ በላቸው፣ እነዚህ የነበሩ እንግዲህ አርበኛው እንትን። ስለዚህ አርበኛውም ብዙ ጊዜ ባላገር ምናምን አገር ግዛት ነው እንጂ ይሄ ሞደርን ከሆነ ጋር ለመስቸር። አንዳንዶቹ ደግሞ ከጣሊያን ጋር ሰራ ነው። ቢኮዝ የጣሊያን አድሚኒስትሬሽን ነው የወረስነው ወደ ቪላ ክቶኖ በዛን ጊዜ። እና በዚህ ምክንያት ሪፍት አለ፣ አይጠረጠርም። ሽኩቻ ነበር እና ምክንያቱም ምርጫ በጣም ትንሽ ነበር። ደግሞ ብታስቢው በዛን ጊዜ የመጀመሪያው 15 ዓመት በጣም ኪ ነበረች ለኢትዮጵያ። ከጣሊያን በኋላ መጀመሪያ ይሄን እንዳልኩሽ መቋቋም፣ ሁለተኛ ከእንግሊዞች መገላገል፣ ሶስተኛ ደግሞ ብዙ የኦጋዴን ጉዳይ አለ። ከሱ ሌላ እንግዲህ የገንዘብ ባንኪንግ እሱ መቋቋም አለ። ገንዘብ ምንዛሬ በሽሊንግ ነበረ፣ በኢስት አፍሪካ ሽሊንግ። እሱ ሁሉ ደግሞ ይሄ ሁሉ ሲሆን ኃይለኛ ሬዚስተንስ አለ ከእንግሊዞች። በተቻላቸው መጠን ዲሌይ ያደርጋሉ። ምን ይላሉ አሜሪካኖቹ ናቸው ይረዱን የነበረው በዛን ጊዜ። እና አንዳንድ ጥሩ አማካሪዎች ነበሩት። ስፔንሰር አለ፣ ብላውንስ አለ ለዚህ ፋይናንስ። እና ሪሊ ጀኑዊንሊ ኢትዮጵያን የሚረዱ ሰዎች ነበሩ በዛን ጊዜ። እና በዚህ ምክንያት መሻከር ነበር፣ አይጠረጠርም። እና አርበኛው የሞተልሽ ቀርቶ የገደለሽ በላ ያለበት ሰዓት ነው እንግዲህ። ይሄ ነው ምክንያቱ፣ ይሄ ነው። ምርጫ የለም ግድ። እና ግን በዛ የመጀመሪያው 15 ዓመት ሬሊ ለማመን አትችም የተፈጸመው እንትን ስራ። እልህም ነበረበት ሰው እልህ ነበረበት። ነፃነት ማግኘቱ ራሱ ትልቅ ነገር ስለነበረ ደግሞ ሰው በጣም ውስጥ ኮላቦሬት ያደርግ ነበር። እውነቱ እንደመናገር አልለገመም። ግን የተወሰኑ ሰዎች እንዳልኩሽ ሆኖ ፖለቲካ ሌቨል ለምንኛ አልሆንም አርበኞች አለ። እንግዲህ ይሄም ሲሆን እነ ራስ አበበ በምሳሌ ትልቅ ፖዚሽን ነበራቸው፣ የመከላከያውን የያዙት እነ ደጃ ገረሱ፣ እነዚህ ተጃንሆይ ጋር ተስማምተው አብረው ይሰሩ የነበሩ አሉ። እነ ደጃች አንዳንድ ደግሞ ኮርስ የራሳቸው ቪው አላቸው። እና ይሄ እንትን ነበረ፣ መሻከር ነበር፣ አይጠረጠርም። እርስዎ እንግዲህ እንዳሰቡት ከሀረር ወደ አዲስ አበባ መምጣቱ አልቀረም። አዎ አዲስ አበባ መጣ እና ትንባሆ ሞኖፖል ነው። አዎ መጀመሪያ ትንባሆ ሞኖፖል ገባሁ፣ ሁለተኛ እዛው ገንዘብ ሚኒስቴር ገባሁ። ደግሞ አንድ የአካውንቲንግ ዲፓርትመንት ነው ምናምን። ብዙ አልቆየሁም እዚህም እዛ። በኋላ አንድ ቀን ግቢ ኮርስ ሄደን እጅ እነሳለን ብለጅ ጥናት ብቻ አይደለም ቱ ሜክ አክት ኦፍ ፕሬዘንስ አለ ከአይን ላለመጥፋት እሱ አለ። አንድ ቀን ለታችን ለሳ ጠሩኝ እና አሉኝ ሳቢዛ ሰው ወልደ ጊዮርጊስ ነበሩ። ከዛ ጀምሮ ወልደ ጊዮርጊስ ጋር ሄድና ስራ አሉኝ። ጃንሆይ እኔ አላሰብኩም ጨረስ። ደግሞ ያን ጊዜ ኦልሬዲ እንትና በጣም አግሬሲቭ ናቸው። እኔ አውቃቸዋለሁ። ለምን አባቴ ድሮ ውጭ ሀገር ሲሄዱ አንዳንድ ጊዜ እሳቸው ውጭ ጉዳይ ሚኒስትር ነበሩ፣ ዲሬክተር ነበሩ ድሮ ከጣሊያን በፊት ጻቢዛ ዘወልደ ጊዮርጊስ። እና ከአባቴ ጋር ሚሽን ሁሉ ሄደው አውቃቸዋለሁ። ግን እንዲሁ ነው እንጂ እንትን አይደለም። ከጦርነቱ በኋላም እነ ጻቢዛ ዛክሊሉ እነዚህ ሁሉ ሲመለሱ እናቶ መኮንን ፋሚሊ ነን እንተዋወቃለን። እና እዛ ገባሁ። ጻቢዛ ዘወልደ ጊዮርጊስ ኃይለኛ ሰው ናቸው፣ ቀላል ሰው አይመስሉሽ። ደስ አላላቸውም እዛ መመደቡ በጃንሆይ ታዘው እና አመላለሱኝ። እንዲህ መኪና የለኝም ምን የለኝም፣ በእግሬ ነው ካራዳ መመላለሰው። ይሄዳሉ ጠዋት፣ እዛ ይቆማሉ። እቆማለሁ ቢሮ በራፍ ላይ እንዳላዩኝ ይመስሉ ዝም ብሎ ያልፉኛል እንጂ ሰውዬ ጤናም የላቸው ስል ገብረ መስቀል ክፍለ ጊዜ እሳቸው ጸሐፊ ነበረ። እንዲህ ምን ማለታቸው ነው ይሄ ሰውዬ? እሱ ደግሞ ፈሪ ብታይ ውብ ስሉ ኦልሞስት ፌንት ሊያደርጋል። በኋላ አንተ ግን ምናምን አለኝ። አንድ ቀን ሄድኩ በራቸው ጋር ቆምኩኝ። ሳያዩኝ ሊያልፉ አይችሉም ነበር። መቼ ነው ቀጠሮ የምትሰጠኝ አሉ። እንደገና መልሰው እርሱ መልሰው እኔ አሁን ይመቸኛል አልኳቸው። ግባ አሉኝ። ሄድኩ ገባ። ምን ትፈልጋለህ አሉ።
እኔ ምንም አልፈልግ ጃኖይ ናቸው እሱ ጋር ቢቀሩብኝ ነው ምሻ አልፈልግም ምንም አልኳቸው። ሪሊ በጣም አዝኛኝ ነበረ ቢኮዝ ሂ ዋዝ ሪሊ ሚን ዩ ኖ እና እንደዚህ ይደፍረኛል ብለው አላሰቡም መሰለኝ። እና እኔ ሰውንም አየት አልፈልግም ጃኖይ ስላዝኝ ነው ምን እፈልጋለሁ ከሰርባቸው አሉና ጤና ጥበቃ ያኔ ኢትዋዝ ዲፓርትመንት የጤና ጉዳይ ቢሮ ነበር እዛ ሆናሉኝ ጸሐፊ ሆንኩ እዛ ፓርትመንቱ ጸሐፊ በመሀል ከዛ ታረቅን ከዛ በኋላ ሂዋዝ ኦኬ እርሶም ያው ስራ ሳይ ደግሞ ለየጊዜው ይጠሩናል ይህን ስሩ ይህን ስሩ እያሉ በኋላ አንድ ቀን ይሄ አሜሪካን ተቀጠረ ብሪቲሽ ነበር በፊት ዳይሬክተር ወይም ፐብሊክ ሄልት አንድ አሜሪካን አመጡ እና ኖሚናሊ ልጃር አርያ አበበ እሱ ነበረ ግን ይህ ነበር ኬም ቱ ደ ዲፓርትመንት አይዶን ቪባ የአልሳማ ዘርቲ እና አይ ዋዝ ሪፖስ ኦፍ ደ ቲንግ እኔ ጭንቀብኝ ከመቼው ደግሞ ጉድ ፈላበኝ ያልኩትን የአሜሪካኑ መጣ እና ተቀጠለ እና ዊች ዋዝ ጉድ ቲንግ እና እሱ እና አይ ስፖክ ኢንግሊሽ አይ ዋዝ ወርኪንግ ዌል ዊዝ ሂም ሰውዬው ግን በጣም ጥሩ ሰው ነበር እና አንድ ሁለት ወር እንደዚህ ከሰራ በኋላ እንግሊዝኛም ፈረንሳይኛም አውቃለሁ በኋላ what are you doing here and you are not experienced of any kind ጤና እና you should go into the foreign office አለ ወደ ውጭ ጉዳይ ሚኒስቴር ቢዛወሩ ደግሞ ያኔ ጻፊዛት አክሊሉን አውቃቸዋለሁ ተመኮንም እንደዚሁ አባቴ የሰራ እንትን ነበሩ እና ምንም በጣም አላሰብኩበትም እውነቱ እንደበናገር እና ሄዶ ነግሯቸዋል መሰለኝ ለጻፊ ዛዝ ወልደ ጊዮርጊስ ያኔ ጻፊ ዛዝ ክሉ ሂ ዋዝ ቫይስ ሚኒስተር ኢን ደ ሚኒስትሪ ኦፍ ፔን ሂ ዋዝ ኖት ኢንፎርምድ ሚኒስተር አልነበሩም ፎረን ሚኒስተር ነበሩ ብላታ ሎሬንሶ ከዛቸው በኋላ ብላታ ኤፍሬም ነው ኤፍሬም ተወልደ መድህን እና እዛ ትናረገልኝ እሱ መደበልኝ ያን ጊዜ ኦልሬዲ እነዚህ ሁሉ ሄደው አክሊል ሆነዋል ቫይስ ሚኒስተር ሆነዋል እና ያኔ ብዙ ሰውም የለ ውጭ ጉዳይ ያለው አቶ መንዳ አለ አቶ ደምሴ አቶ ጋሻው ዳይሬክተር ነው አንድ አቶ ተወልደ ብርሃን የሚባሉ ሰው ነበሩ እና ጃኑ ለጻፊ አቶ ልጅ ይልማ ወልደ ኪዳን ነው ገብረ ኪዳን ሄ ወዘ ቬሪነት ቢወሰ ሰክሬትሪ እቴ እዛ ገባሁ አቢሴም ዛዛ ክሉ ካቢኔት ሚኒስቴር እዛ ረዳት ሆንኩኝ። አርማጮቻችን ጣቢያው ሸገር 102.1 ዝግጅቱ የቅዳሜ ጨዋታ ነው። የዛሬው የቅዳሜ ጨዋታ እንግዳችን አምባሳደር ምሩ ዘለቀ ናቸው። ማዛ ከአምባሳደር ምሩ ዘለቀ ጋር ያደረገችውን ጨዋታ የመጀመሪያው ሳምንት እዚህ ላይ ያበቃል። ሳምንት ቀጠሯችሁን ከሸገር 102.1 ጋር ካደረጋችሁ መጀመሪያው ሪቪዥን ሲደር የኮንስቲቱሽኑን የጻፊ ነበርኩ። ፓርላመንቱ ሁለት ቤት ይሁን ተባለና ሁሉም ተስማሙ። ራስካሳ እንኳን ተስማምተው ነበር። እኔ ራስካሳ አስረዳ ተባልኩና ተላኩኝ። ለራስካሳ ለማስረዳት ያው እና እሳቸው እንዴት ነው እንደ እንግሊዞች አድርጉት በለው አሉ። እንግሊዞች እኮ ኮንስቲቱሽን የላቸውም አልኳቸው። አሉና የት ነው የተማርከው? ኧረ እኔ የትም አልተማርኩት ያራዳ ነው የተማርኩት አልኳቸው። እሺ ለማናቸውም ነገን አሉ። ሄድኩ ለካ ጠይቀው ኖሯል ስለ ህገ መንግስት። ግን አድሚት ማድረግ አልፈለጉም። እንደፈለጋቸው አድርጉ በላቸው አሉ። ምን ልበል እንደው ሊሰራበት ይመስልሃል? እና ምን አሉ ደግሞ እንዳናግሩኝ ነው አልኩላ። እጀሰበን ስቼ ፓርላማውን ማለታቸው እና ሄድኩና ለጃኖይ እንደፈለጋቸው አርጎ ጃኖይ ምናምን እሳቸው ኮንሰርቫቲቭ ናቸው አሉ። እኔ በልቤ አይወንደ ሩስ ማከማ እንደበለጠ ኮንሰርቫቲቭ ነው በልቤ